በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ሚካኤል ለዝክረ ስምከ ቅዱስ ሚካኤል ሆይ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረው ስም አጠራርህም ሰላም ላለው የእግዚአብሔር የምክሩ አበጋዝ ሆይ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ለሰርተ ርእስከ ቅዱስ ሚካኤል ሆይ ከፈጣሪ በቀር ስንህ ባህሪውን ማንም ተመራምሮ ለማይደረስበት ነበልባላዊ ስርተ ርእስም ሰላም ላለው የእግዚአብሔር ባለሟል ሆይ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ነህና ከሐዘንና ከለቅሶ የተነሳ እኔን አገልጋይህን እርጅና እንዳይጫነኝ ሰውነቴን ባዘነች በተከዘች ጊዜ ልቦናዬን ታረጋጋት ዘንድ ፈጥነህ ድረስላት። ለርእስከ ቅዱስ ሚካኤል ሆይ መብረቅ የተጎናጸፈው መልአካዊ ረቂቅ ርእስህም ሰላም ላለው ተፈጥሯቸው ከእሳት የሆነ የሰማያውያን የመላእክት ሰራዊት አለቃቸው የምትሆን ቅዱስ ሚካኤል ሆይ በኃጢአት ተሰነካክዬ ወድቄ እንዳልፍ ገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንህን ትድግና በእኔ ላይ ትገልጽ ዘንድ በስተቀኝ ቆመህ አለሁልህ በለኝ እንጂ በርቁን አትመልከተኝ። ለገጽከ ቅዱስ ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታህም ሰላም ላለው የምህረት መልአክ ሆይ የሊባኖስ ዛፎች በአቋጫቸው ታጅበው በልምላሜያቸውም አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔ በክንፈ ረድኤትህ ተንከባክበህ በቸርነትህ ጌጥ አስጊጠኝ። ለቀራንብቲከ ቅዱስ ሚካኤል ሆይ የአገላለጥ እንቅስቃሴያቸው የቸርነት የዋህነት ለሆነው ቀናንብርትህም ሰላም ላለው የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ቅዱስ ሚካኤል ሆይ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደው ቸርነትህን በልቤ አወጣለሁ አወርዳለሁ። ስለዚህም ትድግናህን ተስፋ አደርጋለሁ። ለዓይነቲከ ቅዱስ ሚካኤል ሆይ ለሰው ልጅ ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖችህ ሰላምታ ይገባል። ቅዱስ ሚካኤል ሆይ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህና በእኔ ላይ የሚተበትቡትን የጠላቶቼን ምክር መረብ በጣጥሰህ ጣልልኝ። ነፍሴንም ሥጋዬንም ለአንተ አደራ ሰጥቻለሁና። ለአዛኒከ ቅዱስ ሚካኤል ሆይ ችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አዛኖችህ ሰላምታ ይገባል። የይቅርታ መልአክ ሆይ ችግሬን አቃልልልኝ፣ ጭንቀቴንም አስወግድልኝ። ምክርን ትለግዝ ጥበብንም ታስተምረት ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ለመላቲከ ቅዱስ ሚካኤል ሆይ ፈጽሞ ለሚያንጸባርቅ የፈገግታ ሽቶ ጠል ለበረረባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ የተለመደው ቸርነትህን አታጓድልብኝ። በችግሬ ጊዜ በትምህርተ መስቀል አመሳቅዬ በምጸልይበት ጊዜ ትረዳይ ዘንድ ፈጥነህ ድረስልኝ እንጂ። ለአናፊከ ቅዱስ ሚካኤል ሆይ ካህናተ ሰማይ ሱራፌል ከአንተ ጋር መስዋዕትን በሚያቀርቡ ጊዜ የጽርሐ አርያም መዓዛ ለተሞሉ አናፍህ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገደ እስራኤል ያዕቆብ ጠባቂ አንተ ነህና ጓደኞች መላእክትን እኔን አገልጋይህኑ ወዳጄን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። በአክናፊከ ቅዱስ ሚካኤል ሆይ መሰበር መጥረስ ለማያገኛቸው ረቂቃን አስናኖችህ ሰላም ላለው ረዳቴ መልአክ ሆይ በባህር ውስጥ የሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህና ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሽሞሃልና አንተ ቀሲሱ ቅዱስ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ለልሳንከ ቅዱስ ሚካኤል ሆይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረው አንደበትህ ሰላም ላለው ክቡር መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕል ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለውልህ በማለት ፈጥነህ ድምፅህን አሰማኝ። ለቃልከ ቅዱስ ሚካኤል ሆይ የጽርሐ አርያምን የምስጋና ጠፈር አልፎ እስከሚሄድ ከፍታ ላይ ለው ኃይለ ቃልህም ሰላም ላለው ተራዳዩ መልአክ ሆይ ብስጭትና ፈተና ደርሶብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትን በር አትዝጋብኝ። ለእስትንፋስከ ቅዱስ ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚለው እስትንፋስህም ሰላም ላለው ድል አድራጊው መልአክ ሆይ ያ የቀድሞ ዓመፀኛ አውሬ ዲያብሎስ የጥንት ተንኮሉ ሊተው አልቻለምና የጦር መሳሪያህንም ታጥቀህ መጥተህ ድምጥማጡን አጥፋው።
ለጉርኤከ ቅዱስ ሚካኤል ሆይ ድምፀ ጉርህናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉርህም ሰላም ላለው ትጉህ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በማለድበት ጊዜ ፈጥነ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ ማልድሃለው። ለክሳድከ ቅዱስ ሚካኤል ሆይ ከዕንቁ ባህር ይልቅ የሚያስደንቅ የሥነ ተፈጥሮን ሀብል ላጠለቀ ክሳድህ ሰላም ላለው። ሩሩህ ቅዱስ ሚካኤል ሆይ አዝማናትን በየክፍላቸው ጽፈህ የምታዘጋጅ አንተ ነህ። የሕዝብን ኃጢአት ለማቃለል ለካህን ሥልጣን ተሰጥቶታልና በአማላጅነት መሥዋዕተ ቁርባን ኃጢአቴን አቃልልልኝ። ለመትከፍትከ ቅዱስ ሚካኤል ሆይ የብርሃን ልብሰ ተክህኖ ለተጎናጸፈው መትከፍትህም ሰላም ላለው። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወፈኑን በቀንበር እንዲያቀና የጥላቴን ትከሻ በመዓርት ቀንበር ቅጣው፣ ጀርባውን በመቅሰፍት ጅራፍ ግረፈው። ለአክናፊ ከቅዱስ ሚካኤል ሆይ ለይቅርታና ለቸርነት ረበው ለሚታዩ እሳታውያን አክናፎችህም ሰላም ላለው። የሉላኖች ልዑል ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የርዴትን ኃይል ከኔ አታርቅ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሎ መስሎ አይሆኖ ሆኖ አየነው እያሉ ይሳልቁብኛልና ለአክናፊ ከቅዱስ ሚካኤል ሆይ እንደ ፀሐይ ስነ ጸዳሉን የሚያንጸባርቅ በሰማይ ላይ ለሚበለብሉ አክናፎችህም ሰላም ላለው። የእግዚአብሔር ልዩ መልእክተኛ ቅዱስ ሚካኤል ሆይ ከላይ ከሰማይ ተልከህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘተኞች ሁሉ ቅዱስ ሚካኤል መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ለአክናፊ ከቅዱስ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆነ አክናፎችህ ሰላም ላለው። ክቡር የሰማያን ካህናት አለቃ ሆይ ከዕለት እስኪ ታድነን፣ ከጥፋት ሁሉ ሰውረን። ለዘባንከ ቅዱስ ሚካኤል ሆይ እሳታውያን ልብሰ ተክህኖ ለተጎናጸፈው ነጸብራቃዊት ምትሃት ለደረበው ዘባንህም ሰላም ላለው። የምሕረት አማላጅ ሆይ የስንዴ አዝመራ አይደለ በአንደበቴ በከንፈሬ ምስጋና አቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ለእንግዳአከ ቅዱስ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምዕመናን ለተሸከመ እንግዳህም ሰላም እላለሁ። ሁል ጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያህን በጸሎትህ ከማሰብ አትርሳኝ። ወዳጅ ወዳጁን ይረሳው ዘንድ አይቻለውምና። ለሕፅንከ ቅዱስ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፉ ለታቀፈው ሕፅንህም ሰላም እላለሁ። ክቡር መልአክ ሆይ ከአላፍ መላእክት መስፈናቸው አንተ ነህ። በችግሬ ጊዜ ተረዳኝ ዘንድ በአየር ላይ እንደሚበር ንስር በሁለት ክንፎችህ እየበረርክ ድረስልኝ። ለአዳዊ ከቅዱስ ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆችህ ሰላም ላለው። ሊቃነ መላእክት ሆይ በገዳመ ራማ የምትኖር የዋህ ርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናትን እድገት በነጋው እንዲጨምር ጽድቅህ በእኔ በባሪያህ ላይ እድገቷን ታሳይ ትግለጽ። ለመዝራዕትከ ቅዱስ ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝራዕትህም ሰላም ላለው። ረዳቴ መልአክ ሆይ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህ። ነገ የሚሆነውን ነገ ስለማላውቅ በዛሬው የምለምንህን ተገቢ ድርሻዬን ስጠኝ። ለኩርናከ ቅዱስ ሚካኤል ሆይ ነበልባላዊ እጅህ መገጣጠሚያ ለሆነ ኩርናህም ሰላም ላለው። ቅዱሱ መልአክ ሆይ እግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍስና ስጋዬ በታወኩ ጊዜ ጓደኛውን እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ። ለእመትከ ቅዱስ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብስ ጸምር እየመጠነ ለሚያጎናጽፈው ረቂቅ ክንድህም ሰላም እላለሁ። ተራዳዩ መልአክ ሆይ አቤቱ ታድነኝ ዘንድ ፈቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ። እኔን አገልጋይህን ተግተህ አድነኝ። ማንኛውም ሁሉ ወገኑን ለመዳን ይተጋልና። ለረሃከ ቅዱስ ሚካኤል ሆይ የማይታበለውን የቃል ኪዳን ማኅተም ለጨበጠ ለእጅ መዳፍም ሰላም ላለው። ረቂቁ መልአክ ሆይ ነበልባላዊ በሆነው መልካም መዓዛ ባለው ጻዕዳ ዛፍ መስልሃለሁና መዓዛው የጣፈተን ሽቶን ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነውና የምፈልገው። ለአጻቢከ ቅዱስ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቀ አባግህ በበረከቱ ጊዜ መጽሐፍትን ላዘጋጁ ጣቶችም ሰላም እላለሁ። ጠባቂው መልአክ ሆይ የነገስታት ንጉሥ የሚሆን የእግዚአብሔር የመስዋዕቱ ካህን ነህና በምሄድበት ጎዳና በሰላም እራመድ ዘንድ
በጥበብ የበለጸጉ ጣቶችህ ለእግሮቼ የሕይወቴን ጫማ ያዘጋጁልኝ። አሜን። ለአጽፋረዴከ ቅዱስ ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በአርስተ አጻብዕ ላይ የሚያንጸባርቁ አጽፋሮችህ ሰላም እላለሁ። ፈጥኖ ደራሹ ሆይ ከወራሪ ጠላት ታድናት ዘንድ ሰውነቴን እንደ ሕሊና ወደ አንተ ዘርግታ ትማልዳለች። ነፍሴን ረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሰላም እብል ለዘዚአከ ገቦ ቅዱስ ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎንህም ሰላም እላለሁ። ክቡር መልአክ ሆይ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔን አገልጋይህን ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን ፈቅዳለሁ። ለከርስከ ቅዱስ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማጀበት ወድህም ሰላም እላለሁ። ሰማያዊ ካህን ሆይ በሰባተኛው ሰማይ መሠዊያ አዳራሽ ቆመህ በጸሎትህ ኃጢአቴን ታስተሰርይልኝ ዘንድ እኔን አገልጋይህን ካህኑ ቅዱስ ሚካኤል እያልኩ ማልድሃለሁ። ለልብከ ቅዱስ ሚካኤል ሆይ ቂም በቀል የሌለበት የርኅራኄና የዋሃት መዝገብ ለሆነ ልቦናህም ሰላም እላለሁ። የሰማያውያን ኃይላት አለቃ ቅዱስ ሚካኤል ሆይ የእስራኤልን ልጆች ባህሩን ከፍለህ በባህር መካከል እንዳሳለፍካቸው እኔንም አገልጋይህን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኩላቲከ ቅዱስ ሚካኤል ሆይ በውሳጤ ገባዋት አስተካክሎ እግዚአብሔር ለፈጠረው ለማይዳሰው ኩላሊትህም ሰላም እላለሁ። ኃያሉ መልአክ ሆይ ኃይልህን የሰው ኃይል ሊተካከለው አይችልምና እንግደለው፣ እናጥፋው የሚሉ ጠላቶቼን ጽጋግ በቀላቀለ አውሎ ነፋስ በታትነህ ከገጸ ምድር አጥፋቸው። ለሕሊና ከቅዱስ ሚካኤል ሆይ ከይቅርታና ምሕረት ብቻ በስተቀር ጥፋትንና ተንኮልን ለማያስብ ሕሊናህም ሰላም እላለሁ። ፈጣኑ መልአክ ሆይ አስቀድሞ የተጣላህን በቀል ባለመርሳት ጋሻህን አንሳ፣ ነበልባላዊ ሰይፍህንም በጠላቴ በዲያብሎስ ላይ መዘህ ተነሳሳበት። ለንዋዬ ውስጥ ከቅዱስ ሚካኤል ሆይ መጎናጸፊያው ነበልባላዊ ሕዋሰ ከርስህ ለሆነ ንዋዬ ውስጥህም ሰላም እላለሁ። ክቡር መልአክ ሆይ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ እኮን። እኔን አገልጋይህን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ የሄደ የለምና። ለእምብርት ከቅዱስ ሚካኤል ሆይ መብረቅ የተዋሃደው ረቂቅ ለሆነው ለማይዳሰው እምብርትህም ሰላም እላለሁ። ለጋሱ መልአክ ሆይ በነጋ በጠባ ትኩስ መናን በማዝነብ የእስራኤልን ልጆች በበረሃ እንደመገብካቸው እኔን ባሪያህን እውነተኛውን ህብስተ ሕይወት መግበኝ። ለሐቋከ ቅዱስ ሚካኤል ሆይ መብረቅ የተመላ ነጸብራቅ ዝናር ለታጠቀ ወገብህም ሰላም እላለሁ። ታጋሹ መልአክ ሆይ ከመዓት የራቀ ምሕረት አማላጅ ነህና ከስነ ገጽ ነጸብራቅ ጥቂት ብልጭታ አድርግና የነፍሴን የብርድ ቅዝቃዜ በላቦቹ ሞቅ አድርግላት። ለአቋጺ ከቅዱስ ሚካኤል ሆይ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድኖ ለሌለባቸው አቁያጽህም ሰላም እላለሁ። የሕይወት ጎዳና መሪ ሆይ የእስራኤልን በባህር መካከል መንገድ ጠርገህን ከፍተህ ያሳለፍክ አንተ ነህና ከባዱን የኃጢአቴን ሸክም ከላይ ታወርድልኝ ዘንድ በክንፍህ እየበረክ ድረስልኝ። ለአብራኪ ከቅዱስ ሚካኤል ሆይ የሰውን ልጅ ኃጢአት ለማሰረኝ ወደ ፈጣሪ በሰጊድ ለሚማልዱ አብራክህ ሰላም እላለሁ። የሁሉ ጠባቂ ሆይ በባህሪ ባለ ጥበብ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ ነህና የራሔልና የልያን ልጆች ከነሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልጋይህን በጠላቶቼ እንዳልበዘበዝ ከኔ ሳትለይ ጠብቀኝ። ለአጋሪ ከቅዱስ ሚካኤል ሆይ የተገፉትን የተከፉትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮችም ሰላም እላለሁ። ቅንነት ያለው መልአክ ሆይ ከአመፃ ከተንኮል ንጹሕ ልብ የዋህ ነህና እግሮቼን ከስተት ጎዳና ጠብቀ ወደ ጽድቅ ጎዳና መርተኸኝ የሕይወትን ፍሬ ለመብላት አብቃኝ። አሜን። ለሰኮናዊከ ቅዱስ ሚካኤል ሆይ በስህተት ጎዳና ለማይጓዙ ሁለቱ ሰኮናዊ ሰላም እላለሁ። ቀልጣፋው መልአክ ሆይ ሥጋዊ ደማዊ ፍጡር ለመርዳት ፈጣን ነህና የሕይወቴን ተረፍ ተንከባክቤ እኖርባት ዘንድ በቸርነት ጥላ ስር አስቀምጠህ ጠብቀኝ። አሜን። ለመክየድከ ቅዱስ ሚካኤል ሆይ የሕይወትና የእሳት ግለል ለተጫማው መክየድህም ሰላም እላለሁ። ዋናተኛው መልአክ ሆይ ባሕረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻገር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ በጥቡ ልቦና ሆሎ የሚለምነው ሁሉ እዝነ ልቦናውን ግለጽለት። አሜን። ለአጻቢከ ቅዱስ ሚካኤል ሆይ ተፈጥሯቸው ከነደ እሳት ለሆነ ጣቶችም ሰላም እላለሁ። ኃያሉ መልአክ ሆይ ኃይል የሰማያዊ የተቀዳጀ ነህና በፍጹም ረድኤት ከጥፋት ድን ዘንድ ከቀድሞ ጀምሮ ከነበረው ከቅጽረ ስሎትህም ሰውነቴን አስጠጋለሁ።
አንተን የተጠጋ ደካማም ቢሆን ብርቱ ጽኑ በሚሆን ኃይልህ ድናልና። ለአጽፋረ እግርህ ከቅዱስ ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና ለሚፋጠኑበት ጊዜ እቅፍተብን ለማያደናቅፋቸው ለእግርህ አጽፋር ሰላም ላለሁ። ትጉ መልአክ ሆይ በአካል ሶስት በመለኮት አንድ ለሚሆን አምላክ በአርሞ ጽርሃት ሳይኖርብህ ምስጋና ታቀርባለህ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ቸል አትበለኝ። ከሰው ወገን ማንም ቢሆን ወገኑን ቸል የሚል አይኖርምና። ለቆም ከቅዱስ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆምህም ሰላም ላለሁ። ሩሩህ መልአክ ሆይ ሰማያዊ እርግብ ገነት አንተ ነህና ከኃጢአት በረሃ ዋይ መጠለያ የሆነኝ ዘንድ ሁለት ክንፎችን እንደ ድባብ በእኔ ላይ ዘርጋቸው። ለመልካቲ ከቅዱስ ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ መልክህ ባህርያት ሰላም ላለው። ብርሃናዊ መልአክ ሆይ በልብሰ ብርሃን የተጌጥክ የተሸለምክ እንደመሆንህ በዘመንህ ሁሉ ወዳጅነት እጅግ ጠቃሚ ነው። የወዳጅን ኃጢአት ለማሰረይ የታመንክ የነፍስ ወዳጅ ነህና ለመልክዕከ በአምኖ ቅዱስ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ ለማመስገን ለመልክህ ሰላም ላለው። የምሕረት አማላጅ ሆይ ቸርነትህ የዋህነትህ ልማድህ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘህ ተገለጥና በርግጎ ገደል ይግባ። ለመልክዕከ ቅዱስ ሚካኤል ሆይ በአራቱ ማዕረገ ነዋሃት እንደተመለከት ነው በአይን ታይቶ ለማይመረመር መልክህ ሰላም ላለው። የዋሃው መልአክ ሆይ በየዋህነትህ በንጹሕ ጠባይህ የማርያም ወንድም ተብልሃልና በአምሳለ ክንፈ ርግብ የተመሰሉ ክንፎች አቅፈ ከሞት ወደ ሕይወት ጎዳና ምራኝ። አምሃ ሰላም አቀረብክ ቅዱስ ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና እጅ መንሻ አቀርባለሁ። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናዬን እጅ መንሻ ተቀብለ ከላይ ከኢየሩሳሌም የሰማያዊት የጸሎቴን ዋጋ እጥፍ ድርብ አድርገህ ላክልኝ። ኦ ሚካኤል አማላጃችን ቅዱስ ሚካኤል ሆይ ፈጥኖ ደራሻችን ቅዱስ ሚካኤል ሆይ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህ እኮን። የሰማያን ሊቃነ መላእክት ሁሉ አንተ አለቃቸው ነህ እኮን። ይልቁንም የሉላኖች ልዑል አንተ ነህና በጠራሁ ጊዜ ሁሉ በይቅርታ በቸርነት ድረስልኝ፣ አትራቀኝ። ሰላም ለከ ቅዱስ ሚካኤል የተጨነቀውን የተጨቆነውን ነፃ የምታወጣው መልአክ ሆይ ሰላም ላንተ ይሁን። ሰራተኛውን ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛን ለመርዳት ከልዑል ዘንድ የምትላክ ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትህን በማመን የለመንህን ሁሉ በክንፈ ረድኤትህ የምትሰውረው ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነ ደግፈህ የምታጽናናው ቅዱስ ሚካኤል ሆይ አንገትህን ዘንበል ቀለስ አድርገ በፈጣሪ ፊት ሰግደህ እኛም ባሮችህን በቸርነት ይጎበኘን ዘንድ የማናዊት እጁን ይዘርግቶ የባረከን ዘንድ ለምን አማል ለዘላለሙ አሜን። አቤቱ የታላቁ መላእክት የቅዱስ ሚካኤል አምላክ ሆይ በአርአያህ በአምሳልህ የፈጠርከን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አማልጅን። አሜን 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 አሜን። ሁሉን ይደረግልን። እግዚአብሔር ይስጥልኝ። አመሰግናለሁ።